በኢትዮጵያ ሀገራዊ ምክክር ኮሚሽን አስተባባሪነት የሚካሄደው የቤኒሻንጉል ጉሙዝ ክልል አጀንዳ ማሰባሰብ ውይይት ከትናንት ጀምሮ በአሶሳ ከተማ እየተካሄደ ይገኛል። በዚህ ውይይት ከ1200 በላይ የህብረተሰብ ክፍሎችና የተለያዩ ተቋማት ተወካዮች እየተሳተፉ ይገኛሉ። ኢትዮጵያን በሚወክለው በዚህ አውድ እስከ 1200 ሰዎች ተሳታፊዎች ተገኝተውበታል። ከ27 ወረዳዎች ልዩ ወረዳዎችና እንደዚሁም ከተማ አስተዳደሮች አንድ ላይ ተገኝተዋል። የህብረ ብሔራዊ መገለጫ በሆነው የቤኒሻንጉል ጉሙዝ ክልል ሀገራዊ ምክክር ኮሚሽን በተለያዩ ቋንቋዎች ከትናንት ጀምሮ ውይይት ሲያካሄድ መቆየቱን የሚያነሱት ኮሚሽነሩ የበርካታ ጸጋዎች ባለቤት በሆነው በቤኒሻንጉል ጉሙዝ ክልል ውይይት መካሄዱም ለሀገሪቱ ከፍተኛ ኢኮኖሚያዊ ሆነ ፖለቲካዊ ጥቅም እንደሚያስገኝና ታጥቀው ጫካ ውስጥ የነበሩ ኃይሎች በውይይቱ መሳተፋቸው እንዲሁም ለሰላም መዘጋጀታቸው ተስፋ ሰጭ ነው ይላሉ። ትናንትና እጅግ ደማቅ ነበረ። በተለይ የህዝቡ አቀራረብ በአምስት ቋንቋዎች በኋላም ስድስተኛ አረብክ መጨመር ነበረበት ሲባል እንግዲህ አረብክም ዛሬ እንደምንጨምር ተስፋ እናደርጋለን። በአጭሩ የህዝቡ ተሳትፎ እጅግ ተስፋ የሚሰጥ እውነትም የኢትዮጵያን የፖለቲካ ትራጀክተሪ የሚቀይር ነው። ምክንያቱም በኢኮኖሚውም ይቀይራል፣ በፖለቲካውም ይቀይራል። ፖለቲካው በምን ይቀይራል? በምክክር። ኢኮኖሚው በአባይ በዚህ በታላቁ ግድባችን። ስለዚህ ይሄን ትልቁን ኃይል የያዘ ክልል ነው። ስለዚህ በአጭሩ እጅግ በጣም አስደማሚ ነበር። በጣም ልዩ የሚሆነው ከሌሎቹ ክልሎች ቀደም ሲል ውጊያ ላይ የነበሩ ወገኖቻችን ትላንትና ፊት ለፊት መጥተው ለእኔና ለኮሚሽነር ዘገየ አባቶች እኛ እኮ ውጊያ ላይ ነበርን፣ ግን የሚያዋጣን ሰላም ነው ብለን ነው እዚህ ለምክክር የመጣ ነው ብለው ሲናገሩ በእውነት ተስፋ የሚሰጥ ነው። በበርካታ ችግሮች ውስጥ የምትገኘው ኢትዮጵያ ካለባት ዘርፈ ብዙ ችግር ለመውጣት የምክክር ኮሚሽኑ ልዩ አጋጣሚ መሆኑን ተሳታፊዎች ተናግረዋል። ይዞልን የመጣው እድል እንደ ኢትዮጵያ ሕዝብ ይሄ ነው ብለን ልንለው አንችልም። ምክንያቱም ብዙ ችግሮችን፣ አበሳዎችን፣ ጠባሳዎችን ነው ያሳለፍ ነው እና እንደ ቤተሰብ በጋራ መኖር ሲገባን ኢቭን ቤተሰብ እንኳ የአክስት ያጎት በብሔር ምክንያት እየተለያየን አብረን መኖር እስከማንችልበት የደረስን ብዙ ጦሶች ነው ያሉት። ስለዚህ ይህንን ቁጭ ብለን ተመካክረን ተወያይተን ወደ መፍትሄ ለማምጣት ይህን እድል ማግኘታችን እንደ ኢትዮጵያዊ አንድ ኢትዮጵያዊ እኔ በጣም ከፍ ያለ ደስታ ነው የሚሰማኝ። በየአካባቢው የሚከሰቱን ግጭቶች ችግር የሚፈታ ምክክር መድረክ ነው ብዬ ነው የምወስደው። ምክንያቱም በክልል ደረጃ የተከሰተውን ችግሮችም በተለያዩ አካባቢውም የተከሰተውን ችግሮችን በምክክር ከምክክር ውጪ ምንም የሚደረግ ነገር የለምና ይሄንን በጣም ጠቃሚ ነው ብዬ መወስደው። ዘርፈ ብዙ ችግሮች መፍትሄ ያገኛሉ የሚል እምነት አለኝ። አሁንም አልመሸም፣ ጥሩ ነው። ሀገራዊ ምክክር ኮሚሽን ያው ተቋቁሞ ስራ መጀመሩ እዛ አካባቢያችን ላይ ለረጅም ጊዜ ሲንከባለሉ የነበሩ ሀገራዊ ችግሮች እና ለሀገራዊ ችግሮች መፍትሄ ሰጪ ነው የሚል እምነት ነው ያለኝ። እኔ እንደ አንድ ወጣት ይዞልን የመጣ ከመንግስት ጋር ተለያይቶ ያሉ ማህበረሰብ ወደ አንድ መንገድ ተመቻችቶ ወደ ጥሩ መንገድ ተመልሶ አንድነታቸው እንዲያረጋግጥ የሚያሳይ የሀገራዊ መድረክ ነው የሚያመላክተው። ለዘመናት በሀሳብ ልዩነትና በፖለቲካ ለመግባባት ምክንያት ጥያቄዎችን በኃይል ለማስመለስ ጫካ የገቡ ቡድኖች በክልሉ በተለያዩ አካባቢ ነበሩ የሚሉት ተሳታፊዎቹ የኢትዮጵያ ሀገራዊ ምክክር ኮሚሽን ያዘጋጀውን መድረክ እንደ ልዩ አጋጣሚ በመጠቀም አጀንዳቸውን ማስያዝና ማስመዝገብ እንዳለባቸው ይገልጻሉ። ምናልባት እነዚህ አለን የሚሏቸውን ጥያቄዎች እዚህ ምክክር መድረክ ላይ ተገኝተው ችግሮቻቸው እንዲያቀርቡና ችግሮቻቸው እልባት ወይ መፍትሄ እንዲያገኙ ለማስደረግ የግዴታ ይህን መድረክ መጠቀምና በዚህ መድረክ ተገኝተው ችግሮቻችን በግልጽ ማስቀመጥ፣ ከዛ በኋላ በተቀመጡ ችግሮች ልክ ይሄ ምክክር ኮሚሽን ለእነዚህ ወንድሞቻችን መፍትሄ ይሰጣል የሚል እምነት ስላለ ወደ መድረክ መጥተው ችግሮቻቸው እንዲያቀርቡ የማስደረግ ስራ መስራት ነው ያለብን። ሆደ ሰፊ ሆኖ እነዚህ በተለያየ መንገድ ወደ ጫካ የገቡ ታጣቂዎች ምንበል በደንብ በሀገራዊ ምክክር እንትን ተብሎ ጥሪ ተቀብሎ የመጡ አሉ። አሁን ከዚህ በኋላ ደግሞ ይሄንን ጥሪ ተቀብሎ የተቀመጡ እንትን ወደ አንድ አጀንዳ ስብሰብ ተደርጎ እነዚህ ወደ ጫካ የገቡ ሰዎች በትክክል ሀሳባቸውን ገልጸው መንግስት ተሰሚነት አግኝተው የሚጠይቁት ጥያቄ በአግባቡ ሲመልስ ሀገር ወደ አንድ አካባቢ ወይም ወደ ሰላም ይመጣል ብዬ አስባለሁ። እነዛን ጥያቄዎቻቸውን ይዘው ወደ መድረክ እንዲመጡ እንፈልጋለን እንደ ህዝብ።
እንደ ክልላችንም እንደ ሀገራችንም በተለያየ ክልል ውስጥ ያሉ ማንኛውም የታጠቁ አካላት መተው ጥያቄዎቻቸውን ይዘው መተው ቁጭ ብለን ተወያይተን ወደ ጋራ ሐሳብ እናመጣ የተሻለ ነው የሚል መልእክት ነው ያለ። የቤንሻንጉል ጉሙዝ ክልል አጀንዳ የማሰባሰብና የውይይት ሂደት ለሌሎች ክልሎች አሪያ የሚሆን ነው የተባለ ሲሆን የውይይቱ ተሳታፊዎች ለሀገራዊ ምክክር ኮንፈረንስ ተሳታፊ የሚሆኑ ተወካዮችን መምረጥ ተገቢና ሀገራዊ መግባባት ሊደረስባቸው ይገባል ተብለው የሚለዩና ውይይት ሊደረግባቸው የሚገባ አጀንዳዎችን መምረጥና ጥልቀት ያለው ውይይት ማካሄድ እንደሚጠበቅባቸውም ተገልጿል።